የኮሮና ቫይረስን ለመከላከል እጅን በሳሙናና ውሃ ዘውትሮ በመታጠብ ወይም ካልኩል የተዘጋጁ የእጅ ማጽጃ ሳኒታይዘርን በመጠቀም የእጅን ንጽህና ይጠብቁ። ከሰዎች ጋር አይጨባበጡ። ያልበሰሉ የእንስሳና የአሳ ምግቦችን ከመመገብ ይቆጠቡ። ሰዎች በሚበዙባቸው ቦታዎች አይሂዱ። የኮሮና ቫይረስ በሽታ ወይም ኮቪድ-19 ምልክቶች፣ ትኩሳት፣ ሳል፣ ለመተንፈስ መቸገር። ለበለጠ መረጃ 8335 ላይ ደውሉ። ገቢዎች ሚኒስቴር። ተነስተልን ተመልካቾቻችን ሳምንታዊ የገቢና ገቢነክ ዜናዎችን አሁን ደግሞ ወደ እናንተ የምናደርስበት ሰዓት ነው። ዜናዎችን ከገቢዎች ሚኒስቴር የፌስቡክ ገጽ ላይ ያገኘናቸው ናቸው። በዓለም አቀፍ ደረጃ ለ110ኛ ጊዜ እንዲሁም ደግሞ በአግራችን ለ45ኛ ጊዜ እየተከበረ ያለው የዓለም አቀፍ የሴቶች ቀን የገቢዎች ሚኒስቴር አመራሮችና ሰራተኞች በተገኙበት በሙዳይ በጎ አድራጎት ድርጅት ማህበር ቅጥር ግቢ በተለያዩ መርሃ ግብሮችም ተከብሯል። ሴቶችን የሚያከብር ህብረተሰብ እንገንባ በሚል መሪ ቃል የተከበረ የሚገኘው ዓለም አቀፉ የሴቶች ቀን የገቢዎች ሚኒስቴር በሙዳይ በጎ አድራጎት ድርጅት ለሚረዱ ሴቶችና ህጻናት የሚውሉ አልባሳትም ምግብና የንጽህና መጠበቂያ ቁሳቁሶችን ድጋፍ ማድርጓል። በፕሮግራሙ የተገኙት በገቢዎች ሚኒስቴር ሴቶችና ህጻናት ወጣቶች ዳይሬክተር ወይዘሮ ሰርካለ መጎስ የሴቶችን ቀን ስናከብር በተለይ ኃላፊነት ላይ ያሉ ሴቶች አመራሮች ዝቅተኛ ደረጃ ላይ ያሉ ሴቶችን እንዴት ማብቃትና መደገፍ እንዳለባቸው በማሰብ መሆን አለበትም ብለዋል። በገቢዎች ሚኒስቴር የድሬዳዋ ቅርንጫፍ ጽህፈት ቤት ለተመረጡ 50 የተጨማሪ እሴት ታክስ ከፋዮች የታክስ መረጃ አሰባሰብና አያያዝ እንዲሁም በህግ ተገዥነት ደረጃዎች ስትራቴጂ ላይ ስልጠና እየሰጠ ነው። የግብር ከፋዮችን የታክስ ህግ ተገዥነት ደረጃ ለማሻሻልና በግብር ከፋዮች ላይ የሚታዩ የግብር ስወራና ማጭበርበርን ለመከላከል የሚያግዝ ነው ተብሏል። የግብር ከፋዮች መረጃ በመተንተን የህግ ተገዥነትን ደረጃውን ሊለካ የሚችል መስፈርት በማዘጋጀት የተዘጋጀ ስልጠና ነው ተብሏል። የቅርንጫፍ ጽህፈት ቤቱ ስራ አስኪያጅ አቶ ሀተም መሐመድ ስልጠናውን በከፈቱበት ወቅት እንዳሉት መረጃ አያያዝ ክፍተትን ገቢን በብቃት ለመሰብሰብ እንዳይቻል እንቅፋት መሆኑና በአገራችን ታክስ ወራና ታክስ ማጭበርበር እያደረሰ ያለው አደጋ ቆም ብሎ ማሰብ እንደሚያስፈልግ ያስገነዘቡ ሲሆን ከስልጠና መድረኩ ግብር ከፋዮች ከላይ በተጠቀሱ ሁለት ርዕሶች ላይ የተሻለ ግንዛቤ ይዘው እንደሚወጡ ባለሙሉ ተስፋ መሆናቸውንም ገልጸዋል። ወደ ቀጣዩ ዜናችን ደግሞ ተሸጋግረናል። በአንድ ሳምንት ውስጥ ብቻ 31 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ልዩ ልዩ የኮንትሮባንድ ዕቃዎች በቁጥጥር ስር መዋላቸውን የተሰማው ከየካቲት 19 እስከ 25 ባሉት አንድ ሳምንት ውስጥ ብቻ ግምታዊ ዋጋ ያላቸው 31 ሚሊዮን 82760 ብር ያወጣሉ የተባሉ ልዩ ልዩ የገቢና ወጪ ኮንትሮባንድ ዕቃዎች በቁጥጥር ስር ውለዋል ነው የተባለው። የኮንትሮባንድ ዕቃዎቹን ሲያጓጉዙ የነበሩ 16 ተሽከርካሪዎችና 17 ተጠርጣሪዎች በቁጥጥር ስር ውለዋል። ከተከሰው አሃዙ 27,309,350 ብር ግምታዊ ዋጋ ያላቸው የገቢ ኮንትሮባንድ ሲሆኑ በወጪ ኮንትሮባንድ ደግሞ 3,773,410 ብር ግምታዊ ዋጋ ያላቸው ልዩ ልዩ ዕቃዎች ናቸው ተብሏል። ወደ አገር ሲገቡ የተያዙት የኮንትሮባንድ ዕቃዎች የተለያዩ አልባሳት፣ ኤሌክትሮኒክስ፣ የብር ጌጣጌጥ፣ ሲጋራ፣ የንብር ቆዳ፣ ኮስሞቲክስ፣ ምግብ ነክ ሸቀጣሸቀጥ፣ መድኃኒት፣ የተለያዩ መሳሪያዎችና ልዩ ልዩ ተተኳሽ ጥይቶች፣ የዝሆን ጥርስ እና ጫማ ሲሆኑ ከሀገር ሲወጡ የተያዙት ኮንትሮባንድ ዕቃዎች ደግሞ 115,470 የኢትዮጵያ ብር፣ 65,300 የአሜሪካን ዶላር፣ 22,800 የተባበሩት አረብ ኤሚሬትስ ድራሃም፣ 2,700 የሳውዲ ሪያል፣ 3,400 ዩሮ፣ 900 ፓውንድ፣ 13,000 በሬዎች፣ አደንዛጭ እጽ፣ 505 ኪሎ ግራም ቡና እንደሆነ ለማወቅም ተችሏል። ከኤክሳይዝ ታክስ የሚገኘው ገቢ በብቃት ለመሰብሰብ በቀጣይ በትኩረት ይሰራል። የታክስ ኦፕሬሽን ዘርፍ ሚኒስትር ዴኤታው አቶ ተስፋዬ ቱሉ ናቸው ይህን የተናገሩት። በገቢዎች ሚኒስቴር የመካከለኛ ቅርንጫፍ ጽህፈት ቤት የኤክሳይዝ ታክስ የሚከፈልባቸው ምርቶች ከሚያመርቱ ግብር ከፋዮችና ባለድርሻ አካላት ጋር ኤክሳይዝ ታክስ አዋጅ አተገባበር አስመልክቶ ውይይትም አድርጓል። ኢትዮጵያ ከኤክሳይዝ ታክስ ማግኘት የሚገባትን ገቢ መሰብሰብ አልቻለችም ያሉት በውይይቱ ተገኝተው መልእክት ያስተላልፉት በሚኒስትሩ የታክስ ኦፕሬሽን ዘርፍ ሚኒስትር ዴታ አቶ ተስፋዬ ቱሉ በቀጣይ ኤክሳይዝ ታክሱን መሰረት ከዚህ የበለጠ ለማስፋት ጠንካራ ስራ ይሰራልን ብሏል። ግብር ከፋዮች የበለጠ ኤክሳይዝ ታክስ ጠቀሜታና ዓላማ ተረድተው እንዲሰሩ በቀጣይ ግንዛቤ ማስጨበጫ ስራ እንደሚሰራና መስፈርቶችን አሟልተው የኤክሳይዝ ታክስ ያልገቡት ላይ ጠበቅ ያለ የቁጥጥር እና ክትትል ስራ እንደሚሰራ ሚኒስትር ዴታው አሳስበዋል።
Castor Kriluchina, who led to Katamastradroch, Gabiosh Balsitan, let to that with Axori Tamararo Chassel and Sultan at Sutual. Sultano, Bagabish Mystery, Taxori Directorate, Yet Setasion, Alamom, Yoditarochin, Akem Lamagul Betia Lemonotabuan. Besultano Matakalai, again Tonu Geradragut, Bagabish Mystery, Taxori Directory Director, Atobrahan Abebe, Behaya Hyolet, Sametemret, Sagre Wichim, Bagre Tax Gabim Sheferain, Yimasaka Tudet, Yeviral Tax Gabib Matanaka Bichasson, Ikluchina, Yakamastradroch, Tax Gabin, Yemes. Sabagam, the Magul Betanai, Tatame Gabia Savas Rat, the Masfan Nablon. Yigber Kafer, Chek Tagajin Derjana, Tax Kafayu, Serto, Katarfo, Gabi Befkarin, the Tasauko, Macfelzene Bale, Anasanet, Bayegzio, Asauko, Kamika Falona, Betaxori Tidets, Yemigenu Lunatansar, Genatelix Ran, Demita Bekana, Yenzene Bale Lamaram, and Dum Yek Tagajinet Lamasadek, Yurik Tadrashnet, Ratana, Yemua Wims Kenneth Yesatu, Meshelem Yalbetan Bemeshelemena, Leg Tagajinet Yemanutun Degmo, Mulu, Yek Maska Berak. በመተግበ እንዳገር ተቀናይቶ መስራት ወሳኝ መሆኑን ዳይሬክተሩ አክለው ገልጸዋል። ተመልካቾቻችን የዛሬው የሳምንታዊ ዜናዎቻችን የተከታተላችሁን ይመስላሉ። سبات دورا فزاتمون به مملکت کداتچین این پرو سبات میلیون ولت متو سبات شولت متو سلاسوست نه برزیون افزاتم اچین متو سلاسوست میلیون دتی متو سلاسدیست شی اور سوست متو سلاسوات که سلاسامیست almost متو سلاسارت میلیون اکوابی مالات نوسینات تگاگ یک کداتچین یالولی جونت به بر 56 ሚሊዮን 770000 ሲሆን የከቀዳችን በ100ኛ ሲሰላ በ73.5% ብልጫ አለው ማለት ነው። ካምናው ጋር ያለው ልዩነት በመመለከት አምና በዚህ ጊዜ የነበረው አፈጻጸማችን 114 ሚሊዮን የነበረ ሲሆን ባሁኑ ጊዜ 133 በመሆኑ በ19.89 ሚሊዮን ብር ብልጫ አለ። ይሄም ወደ 100ኛ ሲቀየር በ17.5% ይበልጣል ማለት ነው። አንደኛ ትላልቅ ሎተሪዎች ላይ የዋጋና የሽልማት መጠን ጨምረናል። ለምሳሌ እንቁጣጣሽ አምና ፈጻጽሙ የነበረው 93.7 ሚሊዮን ነበር። ዘንድሮ እቅዱን ጨምረን የፈጸምነው 139.6 ሚሊዮን ነው። ልዩና እድል ብለን ምን ልዩ አንድና እድል ይያልን በሁለት ከፍለን ዝናካይድ የነበረውን ወደ አንድ በማምጣት ሁለቱን አንድ ላይ በማዋሃድ የሽልማቱን ወደ 20 ሚሊዮን ብር ነው ያሳደግነው። የእንቁጣጣሽንም ሽልማት 20 ሚሊዮን የዚህንም 20 ሚሊዮን ነው ያደረግነው ማለት ነው። ስለዚህ ከዚህ በተነሳ አምና 71 ሚሊዮን የሸጥነው ትኬት በድምር ማለት ነው ዘንድሮ 106 ሚሊዮን መሸጥ ይችላል ማለት ነው። ስለዚህ የሽያጫችን እየጨመረ ሄዷል ይሄን በማድረጋችን። ሁለተኛው ቡንጎ 5 እና ፈጣን 5 በብረሰብ ዘንድ ተወዳጅነቱ እየጨመረ ስለሄደ ካቀድነው በላይ መሸጥ ይችላል። ለምሳሌ ፈጣን 127% ቡንጎን ወደ 145% መፈጸም ይችላል። ይሄም አንድ አስተዋጽኦ ነው ማለት ነው። ሶስተኛው የስፖርት ድርጅቶች የሚያካሂዱ ድርጅቶች አሉ። ከነዚህ ድርጅቶች በነዚህ ድርጅቶች ላይ ክትትላችንን በማጠናከር ካምናው የተሻለ ግብ ለመሰብሰብ ይችላል። አራተኛው የለምቱ ለሚፍ የቶምቦላ ሎተሪ የኮሚሽን ገቢ አሁን መግባት የነበረበትም
በዚህ አመት ገቢ በመሆኑ እነዚህ ተደምረው አሁን ያለውን ውጤት ማምጣት ይችላል ማለት ነው። ስራ በመንሰራበት ጊዜ ደግሞ ነገሮች በሙሉ አልጋ ባልጋ አልነበሩ። ቻሌንጆች ነበሩብን፣ ተግዳሮቶች የምንለው በአማርኛው ማለት ነው። አንደኛና ትልቁ ችግር የሀገሪቱ የምስጥራዊ ህትመት አቅም ማነስ ነው። በሀገሪቱ ምስጥራዊ ህትመትን የሚያትመው አንድ ድርጅት ብቻ ነው። ይሄ ድርጅት በራሱ ካለበት ችግር አንጻር ሎተሪዎቻችንን አጥሞ እኛ ለመሸጥ በመንፈልገው ግዘና መጥን ሊያቀርብልን አይችል። እኛ በቀደመው ደርሶን በአገሪቱ ውስጥ ብላሉ 58 ቅርንጫፍ መስሪያ ቤቶችና 180 ለሚሆኑ ወኪሎች ሽያጩ ከመካሄዱ በፊት ማድረስ ይጠበቅብናል። ኢሚዲየትሊ በመጀመሪያው ቀን ገበያ ላይ መዋል አለበት ካልነው ቀን መጀመሪያ ላይ ገበያ ላይ መዋል አለበት ካልዋለ ያንድ ቀን ሽያጭ ለኛ በጣም ብዙ ሽያጭን ያስቀርብናል ማለት ነው። ስለዚህ አንዱ ችግር እዛ ነበር። ሁለተኛው ትልቅ ቻሌንጅ ሆኖ ያለው ህገወጥ የሎተሪ ስራ መብዛቱ ነው። ህገወጥ የሎተሪ ስራ ሎተሪዎችን የሚያካሂዱ ሰዎች ተበራክተዋል። በህገወጥ መንገድ ግለሰቦች መበራከታቸው ብቻ ሳይሆን የመንግስት አካላትም ለዚህ ተባባሪ ናቸው። አንዳንዱ አካባቢ ፖሊስ ቆሞ ኢጣ ያወጣል፣ የሽልማት ይሰጣል፣ ኢጣ ለወጣለት ሰው ማለት ነው። ሌላው አካባቢ የመንግስት መስሪያ ቤቶች የስራ ድል ፈጠራ ነው ብለው ፍቃድ ይሰጣሉ። ለወጣቶች ሰብስቦ ፍቃድ የመስጠት ስራ። ሎተሪ በባህሪውና በመንግስት ውሳኔ በየትኛውም ሀገር በግለሰብ ደረጃ ይካሄድ፣ መንግስት ነው የሚያካሄደው። በእኛ ህግም ይሄን ይከለክላል። የኛ ህግ ህገወጥ ሎተሪን ያካሄደ ሰው የጸና ፍቃድ ከአስተዳደር ከብረ ሎተሪ አስተዳደር ፍቃድ ሳይኖረው ይሄን ስራ የሚሰራ ሰው በአምስት አመት ጽኑ እስራት ወይም በመቶ ሺህ ብር ይቀጣል ይላል። ይሄን ህግ እየተላለፉ ቀደም እንዳልኩት የመንግስት አካላትም ተባብረውበት ፍቃድ እስከ መስጠት እየደረሱ የሚሰሩበት ሁኔታ ትልቅ ቻሌንጅ ሆኗል ማለት ነው። ኮሮና ቫይረስ የምንለው እንትንም በሽታም በስራችን ላይ ከፍተኛ ጫና አሳድሯል። በተለይ ከሐምሌ እስከ መስከረም ድረስ በጣም ከፍተኛ ችግር ነው ያጋጠመን። የትኬቶቻችን የምንሸጠው በሎተሪ አዛሪዎች አማካኝነት ነበር። ሎተሪ አዛሪዎች በሽታውን በመሸሽ ወደ የቤተሰቦቻቸው ገቡ። የሚያዛወርልን ሰው የማጣት ሁለተኛ ሰውም እንደምንም ብሎ የቀረለ ሎተሪ አዛሪም ካለ ሰው ያው ርቀትን ጠብቅ ከንክክ ነፃውን የሚል ማስጠንቀቂያ እየተሰጠ ስለነበረ ሰው ጠጋ ብሎ ከሎተሪ አዛሪም ለመግዛት ይቸገር ነበር። ሎተሪ አዛሪም ወደ ሰው ለመቅረብ እየተቸገረ ነበርና ይሄም አንድ ትልቅ ተግዳሮት ነበር ለስራችን። በሌላ በኩል በአገሪቱ በሰሜንና በምዕራብ በኩል የነበረው የጸጥታ ችግር ምክንያት ቅርንጫፎቻችን ተዘግተዋል። የተዘጉ ቅርንጫፎች አሉ። በሰሜን ለምሳሌ 4 ቅርንጫፎች ተዘግተዋል። በምዕራብ 2 ቅርንጫፎች ለተወሰኑ ጊዜያት ተዘግተው ነበርና እነዚህ ለሽያጫችን አለ መጨመር ወይም ለመቀነስ ምክንያት ሆኖ ተፈጥሮ ነበር። እነዚህን ሁሉ ቻሌንጆች ተቋቁመን ነው እንግዲህ ቀድም ያልነውን ውጤት ማስመዝገብ የቻልነው ማለት ነው። ያው እኛ የ20 ሚሊዮን ጉዳይ ምንድን ነው እድለኛው አልመጣም ይያልን ያስተዋቅናለን። እስካሁን ባለሁበት ድረስ የደረሰኝ መረጃ የለም። ስለዚህ ያስተዋውቅን ነው። ያው ዛሬ 30 ሆኗል። ከሰላሳ በኋላ ይቀራል ነው ያው ለመንግስት ግብ እንደሚሆን በጎ የተቀመጠ ስለሆነ
እስከ ዛሬ ድረስ ያለኝ መረጃ ይሄ ነው። የኮሮና ቫይረስን ለመከላከል እጅን በሳሙናና ውሃ ዘውትሮ በመታጠብ ወይም ካልኩል የተዘጋጁ የእጅ ማጽጃ ሳኒታይዘርን በመጠቀም የእጅ ንጽህና ይጠብቁ። ከሰዎች ጋር አይጨባበጡ። ያልበሰሉ የእንስሳና የአሳ ምግቦችን ከመመገብ ይቆጠቡ። ሰዎች በሚበዙባቸው ቦታዎች አይሂዱ። የኮሮና ቫይረስ በሽታ ወይም ኮቪድ-19 ምልክቶች፣ ትኩሳት፣ ሳል፣ ለመተንፈስ መቸገር። ለበለጠ መረጃ 8335 ላይ ደውሉ። ገቢዎች ሚኒስቴር።